የሚከፍለው ገንዘብ የሌለውን ግለሰብ ደም ለግስ አለበለዚያ ትታሰራለህ ያለው ዳኛ ላይ ክስ ሊመሰረትበት ነው በአሜሪካ አላባማ የጣለበትን የገንዘብ ቅጣት መክፈል ላልቻለው ግለሰብ ዳኛ ሁለት አስገራዊ ምርጫን ሰጥቶታል ማርቪን ዊግንስ የተሰኘው ይህ ዳኛ ለግለሰቡ ያቀረበው አማራጭም ደም ለግስ አለያም ዘብጥያ መውረድ የሚሉትን ነው ማርቪን የምትከፍሉት ገንዘብ ከሌላችሁና በስርቤት መማቀቅ ካልፈለጋችሁ ደም መስጠትን የተሻለ አማራጭ ነው የሚል ማስፈራሪያን በመጠቀም ቀደም ሲል በአስራዎቹ የሚቆጠሩ ሰዎችን አስፈራርቶ ክፍያ እንዲፈጽሙ ማድረጉንም ነው ሳውዘርን ፖቨሪቲ ሎው ሴንተር የተሰኘ የህግ ክፍል የገለጸው ሌሎች አምስት መቶ ሰዎችም እስርን በመሸሽ ክፍያ እንዲፈጽሙ ተጠቅሷል ማዕከሉ ሰዎች የገንዘብ ቅጣትን መክፈል ሲሳናቸው እንዲታሰሩ አሊያም ደም እንዲለግሱ የሚጠየቁበት የህግ አግባብ እንደሌለም ገልጿል ዳኛው የፈጸመው ድርጊት ግን በጣም አስደንጋጭ ከመሆኑ በላይ የህግና የሥነ ምግባር ደንብን ብለውም ህገ መንግስታዊ መብትን የጣሰ መሆኑን ነው የማዕከሉ አቃቤ ህግ ሳራ ዛምፕሪን የተናገሩት በመሆኑም ያልተለመደና ከህጉ ጋር የሚጣረስ አማራጭ ያቀረበውን ዳኛ በህግ የምንጠይቅ ይሆናል ነው ያሉት ህጉ በግልጽ እንዳስቀመጠው ማንም ሰው ለጣለበት ቅጣት የሚከፍለው ገንዘብ ስለሌለው ብቻ ሊታሰሩ ወይም ደም በግዳጅ እንዲለግስ ሊደረግ አይችልም ብሏል በተመሳሳይ እንደ አውሮፓውያኑ 2009 ላይ ማርቪን ያሳተፈበት ያሳተፈበትና ከምርጫ የህዝብ ድምጽ ማጭበርበር ጋር በተያዘ ለሶስት ወራት ያለ ደሞዝ እንዲያገለግል ተበይኖበት እንደነበር አስታውሰው የዘገበው ዩናይትድ ፕሬስ ኢንተርናሽናል ነው